የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ ተወልደ ገብረ ማርያም ለአፍሪካ አህጉር ነጻ የንግድ ቀጠና መከር ላሳዩት ልዩ አስተዋጽኦ ሽልማት ተበረከተላቸው። አቶ ተወልደ ሽልማቱን በኤኢ የንግድ ግሩፕና አፍሪካ ህብረት ኮሚሽን በተዘጋጀ ስነ ስርዓት ላይ ተቀብለዋል። የአፍሪካ አህጉራዊ ኢኮኖሚያዊ ውህደትን ለማምጣትም በአፍሪካ ውስጥ ያለውን የንግድ ልውውጥ በማፋጠን የኢትዮጵያ አየር መንገድ ቁልፍ ተዋናይ መሆኑን አየር መንገዱ በማህበራዊ ሚዲያ በኩል ገልጿል። ከንፈርም በመምጠጥ ለውጥ አይመጣም ሲሉ የኢትዮጵያ ቀይ መስቀል ማህበር ምክትል ዋና ጸሐፊ አቶ እንግዳ ማንደፍሮ ተናገሩ። በኢትዮጵያ የተለያዩ አካባቢዎች እጅግ በርካታ ሰዎች እገዛ ያስፈልጋቸዋልም ብለዋል። በትግራይ ክልል በቤንሻንጉል ጉሙዝ ክልል መተከል ዞን፣ በደቡብ ክልል በኮንሶ አሊና ደራሼ አሁንም ከፍተኛ እርዳታ የሚፈልግ ሰው ቁጥር አለ። እየተደረገ ያለው ድጋፍ ከእርዳታ ፈላጊው ቁጥር ጋር ሲነጻጸር ገና የሚቀረው በመሆኑ ሁሉም ዜጋ ኃላፊነቱን እንዲወጣ ጥሪ እየቀረበ ይገኛል። ማህበረሰቡ የቻለውን ያህል ድጋፍ ማድረግም አለበት ብለዋል። ምግብ ለህፃናት የአልሚ ምግብ፣ ለአራስና አጥቢ እናቶች የምግብ አቅርቦት ያስፈልጋል። በተጨማሪም ምግብ ነክ ያልሆኑ ቁሳቁሶችም በእጅጉ ያስፈልጋል ሲል ቀይ መስቀል ማህበር ጥሪ አቅርቧል። የኢትዮጵያ ቀይ መስቀል ማህበር ምክትል ዋና ጸሐፊ አቶ እንግዳ ማንደፍሮ ከንፈር በመምጠጥ ለውጥ አይመጣም፣ የተለያዩ ድርጅቶች የሚያወጧቸው ሪፖርቶች አይቶ ማለፍ ብቻም ሳይሆን ቀረብ ብሎ የተቸገሩትን ማገዝ ያስፈልጋል ብለዋል። ሰሞኑን ቀይ መስቀል በአዲግራት፣ አክሱም፣ ሽረ መስመር የተለያዩ ምግብና ምግብ ነክ ያልሆኑ ቁሳቁሶች ድጋፍ እያደረገ ይገኛል። ማህበሩ ከመጀመሪያው ስቶር ድጋፍ ለሚፈልጉ ድጋፍ እያደረገ ቢገኝም ያለው አቅርቦት ከድጋፍ ፈላጊው ጋር ሲነጻጸር እጅግ ያነሰ መሆኑንም ጠቁመዋል። በትግራይ ክልል የነበረውን ጦርነት ተከትሎ በርካታ የግልና የመንግስት ተሽከርካሪዎች መዘረፋቸውንና መቃጠላቸውን የትግራይ ክልል መንገድና ትራንስፖርት ቢሮ አስታወቀ። የቢሮው የክላስተር አስተባባሪ ዶክተር አሰፋ በቀለ እንደ መንገድና ትራንስፖርት ቢሮ ብዙ ማህበረሰብ መኪኖች ጠፍቶበት ሪፖርት አድርጎልናል፣ አንዳንዱ መኪና ጠፍታለች፣ አንዳንዱ መኪና ተቃጥላለች ብሎ አመልክቷል። እንዲሁም በመከላከያ ኃይል እጅ የሚገኙ ተሽከርካሪዎችም አሉ ብለዋል። የተዘረፉትም ባለንብረቶች ለቢሮ ሪፖርት ባደረጉት መሰረት ቢሮ መኪኖቹን ለማስመለስ ከክልል ኮማንድ ፖስት፣ ከመከላከያ ሰራዊት፣ ከፌዴራል ፖሊስና ከባለድርሻ አካላት ጋር እየሰራ መሆኑን ገልጿል። የተሽከርካሪዎች መዘረፍና መቃጠል በክልሉ ትራንስፖርት ላይ ከፍተኛ ተጽዕኖ አሳድሯል። እንዲሁም በመኪኖች የሚተዳደሩ ብዙ ቤተሰቦች ችግር ላይ እንዲወድቁም አድርጓል። እንደ ክልሉ መንገድና ትራንስፖርት ቢሮ ክላስተር አስተባባሪ ዶክተር አሰፋ ገለጻ አብዛኞቹ ተሽከርካሪዎች ተዘርፈዋል፣ ተቃጥለዋል፣ እንዲሁም ተፈታተው ወደ ሌላ ቦታ ሄደዋል ሲሉም ተናግረዋል። እስከ ባለፈው ሳምንት እንኳን በተለያዩ ምክንያት ተሽከርካሪዎቻቸውን ያጡም 700 ሰዎች ለቢሮ አመልክተዋል። ጠቅላላ የጠፋባቸው የተቃጠለባቸው አሉ፣ ለጊዜው መከላከያ ኃይል እየተጠቀመባቸው ያሉም አሉ ተብሏል። ይህ ጉዳይ በአስቸኳይ መፈታት ስላለበት ቢሮ እየሰራበት መሆኑንም አሳውቋል። በተለይም ደግሞ የመከላከያ ኃይል ለጊዜው እየተጠቀመባቸው ያሉ ተሽከርካሪዎች በቅርቡ ለባለንብረቶች እንዲመለሱላቸው ምላሽ መሰጠቱን የትግራይ ክልል መንገድና ትራንስፖርት ቢሮ አስታውቋል። በተጨማሪም ለጠፉና ለተቃጠሉ የመንግስትም ሆነ የግል ተሽከርካሪዎች የፌዴራል መንግስት ድጋፍ እንዲደረግለት ቢሮ የደረሰው ጉዳት መጠንን እያጠና መሆኑም ተገልጿል። በኮልፌ ቀራኒዮ ክፍለ ከተማ በምግብ ዘይት ላይ ባር ነገር ቀላቅሎ ሊሸጥ የነበረ ግለሰብ በቁጥጥር ስር ዋለ። ተጠርጣሪው በቁጥጥር ስር የዋለው ጥር 10 ቀን 2013 ዓ.ም ከጠዋቱ በግምት 3 ሰዓት አካባቢ በኮልፌ ቀራኒዮ ክፍለ ከተማ ወረዳ 3 ክልል ልዩ ቦታው ሰላም ዳቦና ኬክ መጋገሪያ ቤት ውስጥ ነው። አቶ ሐፊዝ አባጅ የተባሉ ወንጀሉ የተፈጸመባቸው ግለሰብ ሲሆኑ ተጠርጣሪው ሁለት ባለ 20 ሊትር የምግብ ዘይት አስመስሎ በ2300 ብር እንዲሸጥላቸው ከተስማሙ በኋላ ለግል ተበዳይ ዘይት ነው ብሎ ይሸጥላቸዋል። ከፍተው ሲያዩት ፓምፐርስ የተሰኘው የንጽህና መጠበቂያ በጀሪካን ውስጥ ጠቅጥቆም በመሸጥ ለማታለል ሲሞክር ለአካባቢው ካራቆሬ ፖሊስ ጣቢያ በፍጥነት በመደወል ተጠርጣሪው እንዲያዝ ማድረጋቸውን የግል ተበዳይ ገልጸዋል። በኮልፌ ቀራኒዮ ክፍለ ከተማ መምሪያ የካራቆሬ አካባቢ ፖሊስ ጣቢያ ወንጀል መርማሪ ሳጅን ሚሊዮን ኤልያስ እንዳብራሩት ተጠርጣሪው ጀሪካኑን በዘይት የተሞላ ለማስመሰል የጀሪካኑ ክዳን ላይ ዘይት በማፍሰስ ለማታለል ቢሞክርም በግል ተበዳይ ጥርጣሬ መያዙን ገልጸዋል። በተለያዩ ቦታዎች ላይ በመንቀሳቀስም በምግብ ዘይት ላይ ባዕድ ነገሮችን በመቀላቀል ተመሳሳይ ወንጀል መፈጸም የቆየ መሆኑን የምርመራ መዝገቡ ያሳያል። አያይዞም በምርመራ ሂደቱ የሰውና የሰነድ ማስረጃ በማሰባሰብ ምርመራ እየተጣራበት ነው መባሉን የአዲስ አበባ ፖሊስ ኮሚሽን አስታውቋል። እስራኤል በሶሪያ በፈጸመችው የአየር ላይ ጥቃት የአንድ ቤተሰብ አባላት የሆኑ 4 ሰዎችን ገደለች። እስራኤል በሶሪያ ሐማ በፈጸመችው ጥቃት 4 የአንድ ቤተሰብ አባላት በዛሬው ዕለት ማለዳ ገድላለች። የሶሪያ መንግስታዊ የዜና ወኪል ሳና እንደዘገበው ከሆነ እስራኤል ጥቃቱን የፈጸመችው በሊባኖስ የእስራኤል የጦር አውሮፕላን ተመቶ ከወደቀ በኋላ ነው። እስራኤል ጆ ባይደን ወደ ስልጣን ከመጡ በኋላ የመጀመሪያውን ጥቃት በሶሪያ ምድር ፈጽማለች። እስራኤል በሶሪያ ጥቃት የምትፈጽመው ለደህንነቴ ያሰጉኛል የምትላቸውን በኢራን የሚደገፉትን የሂዝቦላ ኃይሎችን ለማሽመድመድ ነው። መቀመጫውን በእንግሊዝ ያደረገው የሶሪያ የሰብአዊ መብት ታዛቢ ቡድን ሪፖርት እንዳደረገው ከሆነ በ2010 ብቻ እስራኤል 39 ጊዜ በሶሪያ ምድር የአየር ድብደባን ፈጽማለች። ዘገባው የአልጃዚራ ነው።
በኢራቅ መዲና ባግዳድ ለደረሰው ጥቃት ISIS የሽብር ቡድን ኃላፊነቱን እንደሚወስድ አስታወቀ። በትላንትናው ዕለት በባግዳድ ከተማ የደረሰውን ጥቃት ተከትሎ ቢያንስ 32 ሰዎች ሲገደሉ 110 ሰዎች በጥቃቱ ክፉኛ ቆስለዋል። ጥቃቱ የንግድ እንቅስቃሴ በሚበዛበት የገበያ ስፍራ የተፈጸመ ሲሆን ሁለት የአጥፍቶ ጠፊ ጥቃት አድራሾች ያደረሱትም ጥቃት ነው። የትላንትናውን አይነት ጥቃት በ2018 በተመሳሳይ ስፍራ ጥቃት ተፈጽሞ ቢያንስ 35 ሰዎች መገደላቸውም ይታወሳል። ከሶስት ዓመታት በኋላ የተፈጸመ ከባዱ የሽብር ጥቃት ሆኗል። ጥቃቱ ISIS የሽብር ቡድን ኃላፊነቱን መውሰዱን ቡድኑ በሚጠቀምበት የቴሌግራም ገጽ ይፋ አድርጓል። ISIS በተወሰደበት ዘመቻ ድል ቢደረግም ባለፈው ናሴ የተባበሩት መንግስታት ድርጅት ባወጣው ሪፖርት መሰረት ከ10000 በላይ የቡድኑ ተዋጊዎች በኢራቅና በሶሪያ አሁንም ይገኛሉ። የቡድኑ አባላት በአብዛኛው በገጠር አካባቢዎች የሚንቀሳቀሱ ሲሆን የጸጥታ ኃይሎችን ኢላማ የሚያደርጉም ጥቃቶችን መፈጸማቸውን ቀጥለዋል። ዘገባው የቢቢሲ ነው።